ሰላም የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። እኔ ቸሩ መድኃኔዓለም የተመሰገነ ይሁን በጣም ሰላም ነኝ። የቻናሌ ቤተሰቦች ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት የጤፍ እንጀራ በቀላሉ በቤታችን ውስጥ እንዴት መስራት እንደምንችል ነው። የጤፍ እንጀራ ሳናቦካ ማለት በጣም ሳናቦካ ውሃና ዱቄቱን ብቻ በመቀላቀል አብሲት ጥለን እንዴት በቀላሉ ቆንጆ የሆነ እንጀራ መጋገር እንደምንችል አሳያችኋለሁ። ተከታተሉ። በመጀመሪያ ሰፋ ያለ ዕቃ ያስፈልገናል። ከዛም የምናቦካውን ዱቄት መጠን ከለካን በኋላ ሰፋ ባለ ዕቃ ውስጥ እንጨምርና እንደዚህ እንደምታዩት ልክ እንደዚህ ያረጋችሁ በቀዝቃዛ ውሃ ታማስሉታላችሁ። በደንብ አርጋችሁ ታማስሉታላችሁ። በንጹህ ማንኪያ በደንብ አርጎ ማቀላቀል፣ ቀጭን እስኪሆን ድረስ ማቀላቀል ነው። ማሸት ሳይሆን ማቀላቀል። ማሸት አይጠበቅባችሁም። እንደዚህ አድርጋችሁ ካቀላቀላችሁት በኋላ በደንብ አድርጋችሁ ዱቄትና ውሃው መቀላቀሉ በደንብ እርግጠኛ ከሆናችሁ በኋላ ቀዝቃዛ ውሃ ታመጡና ልክ እንደዚህ እንደምትመለከቱት የቀላቀላችሁትን ዱቄት በደንብ አድርጋችሁ በብዛት ቀዝቃዛ ውሃ እያገናኛችሁ ታቀጥኑታላችሁ። ውሃ እስከሚሆን ድረስ ነው የምታቀጥኑት። ከዛ በኋላ ስትጨርሱ አረፋው ልክ እንደዚህ ሲሆንላችሁ በደንብ አድርጋችሁ ከዛ በኋላ ሁለተኛው ስቴፕ ደግሞ በምትፈልጉት ቀን ማለትም በሁለተኛው ቀን፣ በሶስተኛው ቀን እስከ አምስተኛው ቀን ድረስ እንደምትፈልጉት ቀን መጠን የሸፈናችሁትን ያቀላቀላችሁትን ሊጥ ታመጡና እንደዚህ ነው የሚሆነው። በሁለተኛው ቀንን ልክ ስታቦኩት ውሃውን ሊጡን ከውሃው ጋር ስታቀላቀሉት የሚያሳያችሁን አረፋ ነው የሚያሳያችሁ። ምንም የሚለይ ነገር የለውም። ምክንያቱም ንጹህ ውሃ ነው። ብዙም ስላልታሸ በጣም የሚያምር ነው የሚሆን መልኩ። በጣም አዲስ ነው የሚመስለው። ከዛ በኋላ ምን ታደርጋላችሁ? ቀስ ብላችሁ ከላይ የምታዩትን አረፋ ቀስ አድርጋችሁ በማንሳት በማንኪያ የተወሰነች ትንሽ ልክ እንደዚህ እንደምታዩት በትንሹ ከዛ በኋላ ትንሽ ሊጥ እንደዚች እንደምታዩት ትቀንሳላችሁ ማለት ነው። ሳታበዙ በጣም ቀጭን መሆን አለበት ሊጡ፣ ምክንያቱም ወፍራም መሆን የለበትም። አሁን አብሲት ልንጥል ነው ማለት ነው። ይሄ ሶስተኛው ስቴፕ ነው። ከዛ በኋላ በንጹህ ዕቃ ውሃ፣ ቀዝቃዛ ውሃ እናፈላለን ማለት ነው። እንደዚህ እንደምታዩት እንጥድና ውሃው እስከሚፈላ ድረስ እንጠብቀዋለን። እስኪፈላ ድረስ እንጠብቀውና ከፈላ በኋላ ቅድም የቀነስናትን ሊጥ እሷን እናመጣና እንጨምረዋለን። ከጨመርን በኋላ በደንብ እናዋህደዋለን። በደንብ ካዋሃድን በኋላ እንተወዋለን ማለት ነው። ብዙ አናማስለውም። እሳቱን ቀነስ አድርገን እስኪፈላ ድረስ እንጠብቀዋለን። አሁን ሊፈላ ሲል ልክ እንደዚህ አረፋ ነው የሚሆነው። መጀመሪያ ላይ አረፋ ሲሆን ቀስ ብለን እንዳይፈስብን እንጠብቀዋለን። አሁንም አምስተኛው ስቴፕ አሁን እየፈላ ነው። በደንብ ሆኖ ሲፈላ የምናውቀው ልክ እንደ እንጀራ አይን አረፋው ጥቃቅን አረፋ ይሆንና የሚያምር ይሆናል። እንደዚህ እንደምታዩት ማለት ነው። እንደዚህ ሲሆን ቀስ አርጋችሁ ታወጡትና እንዲበርድ ታደርጉታላችሁ። ሳይበርድ ወደ ሊጡ መጨመር ሊጡን እንዲያጓጉለው ያደርጋል። አንዴ ደግሞ ትኩሱን ወደ ሊጡ ከጨመራችሁት ይጓጉልና በምትጋግሩበት ሰዓት እንጀራው አያምርም። አልፎ አልፎ ጉብ ጉብ ያለ ነገር ያመጣና ለእንጀራው አይን ውበት አይሰጠውም ማለት ነው። ስለዚህ ልክ እንደዚህ ሲሆንላችሁ
ቀስ ብላችሁ እሳቱን አጥፍታችሁ ወደ ቀዝቃዛ ቦታ ተወስዱና በረድ እንዲል ታደርጉታላችሁ። በጣም መብረድ የለበትም። ለሰስ ያለ ልክ ለብ ያለ ውሃ አይነት ሲሆንላችሁ ወስዳችሁ ወደ ሊጡ ትጨምሩታላችሁ ማለት ነው። ወደ ሊጡ ወስዳችሁ በምትጨምሩበት ሰዓት ሊጡ የሚሆነው ልክ እንደዚህ ነው፣ አረፋ። አሁንም ሊጡ አረፋ ነው የሚሆነው። ከዛ በኋላ ምን ታደርጋላችሁ? ግጥም አድርጋችሁ ታስቀምጡታላችሁ። በማግስቱ ከላይ አረፋ ካገኛችሁበት ትንሽ ታጠሉትና ትጋግሩታላችሁ ማለት ነው። ሲጋገር ልክ እንደዚህ ቆንጆ የሆነ የቤት ውስጥ እንጀራ ሳታሹ ብዙ ጉልበት ሳታወጡ ቆንጆ የሆነ እንጀራ ትጋግራላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ በቤታችሁ ውስጥ በመጠቀም ብዙ ጉልበት ሳታወጡ ቀለል ባለ መንገድ እንጀራን በቤታችሁ ውስጥ ሰርታችሁ መጠቀም ትችላላችሁ። ቤተሰብ ያልሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ። በሚቀጥለው ቪዲዮዬ እስከምንገናኝ ቸርን ሰንብት። ሰላም